እነዚህን የመሰሉ ካርዶች ናቸው። ሁለቱም ተመሳሳይ ሲሆኑ ጥቅማቸው ግን የተለያየ ነው። ገለዛሬ ፕሮግራም እጅግ በጣም አዲስም ለሆነ ሊመጣ ላሰበም እዚህም ሀገር ለቆየ ሰው እጅግ ጠቃሚ ሆነ ልምድ የምንለዋወጥበት እንደምከርማችኋል። ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ በተሰኘ ፕሮግራም በየሳምንቱ የተለያየ ፕሮግራም ወደ እናንተ በማቅረብ ላይ ይገኛለሁ። ዛሬም በሌላ በአዲስ ዝግጅት ወደ እናንተ መጥቻለሁ። እስከ መጨረሻ አብራችሁኝ ቆዩ። አዲስ ይሆናችሁ አሊያም ደግሞ እኔ ያጋጠመኝን ኤክስፒሪየንስ እዚህም ሀገር ምንም ያህል ብትቆዩም ያላጋጠማችሁ እርስ በእርሳችን ሼር እንድንደራረግ እና ልምድ እንድንለዋወጥ በማቀድ የጀመርኩት ፕሮግራም ነው እና ስለ ካናዳ ወይም ደግሞ ስለ ከሀገር ወጥቶ መኖር ምን ማለት እንደሆነ ለማወቅ ወይም ደግሞ ለመውጣት ወደፊት እቅድም ፍላጎትም ያላችሁ የእኔንም ልምድ ማወቅ የምትፈልጉ የሌሎችንም እንግዶችም ስለምጋብዝ አንዳንድ ጊዜ ለማወቅ የምትፈልጉ እስከ መጨረሻ ይህንን ፕሮግራም እንድትከታተሉ ጋብዛለሁኝ። ሰብስክራይብ በማድረግ ደግሞ ሌሎች ፕሮግራሞችንም በዚህ ዙሪያ ላይ በምንጭን ሰዓት እንዳያመልጣችሁ ደውሏን በመጫን ቤተሰቡን ውላለሁኝ። እነዚህን አምስት ነገሮች እኔ ባለማድረጌ ከህይወቴ በማስወገዴ እጅግ በጣም የተጠቀምኩበት ነው እና ለእናንተ ላካፍላችሁ መጥቻለሁ። እስከ መጨረሻ ድረስ በትዕግስት እንድትከታተሉኝ ይላለሁኝ። ትጠቀሙበታላችሁ። አምስት ነገሮች በህይወታችን ባለማድረግ ወይም ከኛ በማራቅ ወይም ደግሞ በጥንቃቄ በመያዝ የምንጠቀምባቸው ምንድን ናቸው? አንደኛው ክሬዲት ካርድ ነው። የክሬዲት ካርድ ሲስተም ተጠቃሚ ባልሆኑ ሀገራት ውስጥ ለምትኖሩ ያክል በጣም በአጭሩ ስገልጽላችሁ፣ ባደጉ ሀገራት የምንኖር ሰዎች የባንክ ሲስተም እጅግ በጣም የተራቀቀ ሁኔታ ላይ እንደደረሰ የሚታወቅ ነው። አንደኛውና በጣም ኮመን የሆነ በየሁላችንም የምንጠቀምበት ክሬዲት ካርድ እና ዴቢት ካርድ ይባላል። እነዚህን የመሰሉ ካርዶች ናቸው። ሁለቱም ተመሳሳይ ሲሆኑ ጥቅማቸው ግን የተለያየ ነው። ዴቢት ካርድ ካሽ በሉት፣ ልክ ኢትዮጵያ ውስጥ እንደምንጠቀመው ደሞዝ ሲከፈለን በቼክ ወይም ደግሞ በካሽ እንደሚከፈለን ሁሉ የክሬዲት ካርድ ሲስተሙ ግን እዚህ ሀገር በምትሰሩ ሰዓት ማለት ነው። በካሽ ሲጀመርም ህጋዊ አይደለም መስራት። ነገር ግን የአከፋፈል ሲስተማቸው ቀጥታ ዳይሬክት ዲፖዚት ይባላል። ቀጥታ የምትሰሩት ገንዘብ ወደ ዴቢት ካርዳችሁ ይሄዳል ማለት ነው። ያ ካሽ ማለት ነው። ክሬዲት ካርድ የሚለው ዛሬ ላተኩርበት የፈለግኩበት ደግሞ ክሬዲት ካርድ ባንክ ለእናንተ ለማበደር የፈቀደላችሁ አማውንት ነው። ለምሳሌ $15,000 ለእናንተ በማንኛውም ሰዓት ለመጠቀም እዚህ ክሬዲት ካርዱ ላይ ሬዲ ሊያደርግላችሁ ይችላል። ታዲያ አስተዋል ልንጠቀምበት የሚገባውና ህይወታችንን ወደ ተለየ አቅጣጫ እንዳይወስደን ከሚያደርገው አንዱ ክሬዲት ካርድ። አንዳንድ ሰዎች በተለይ ይህንን ፕሮግራም መስራት ከጀመሩ በኋላ የህይወት ልምዳቸውን እየደወሉ ያካፍሉኛል። ውችዝ በጣም አመሰግናለሁ፣ ለሌሎች ትምህርት ይሆናል በሚል ማለት ነው። አንዲት ልጅ በዚህ በኮቪድ ምክንያት ብዙዎቻችሁ ስራ እንደተዘጋ ታውቃላችሁ። ስራ በምታጡበት ሰዓት ክሬዲት ካርድ ኢንሹራንስ አለው። ስራ በማትሰሩ ሰዓት በየወሩ እየከፈላችሁ ሚኒመሙ እየከፈላችሁ ስራ ባጣችሁ ሰዓት ደውላችሁ ባንክ የባንክ ባለሙያን ቀጥራችሁ ቀጠሮ ይዛችሁ ማናገር ትችላላችሁ። ግማሽ ላይክ $10,000 ብድር ኖሮ $5,000 እንደከፈሉላት ነግራኛለች። ቪዛ ካርድ እንድትመለከቱት የምፈልገው እንደ አንድ አራጣ አበዳሪ ሰው ተመልከቱት። የቪዛ ካርድ በዘመናዊ መልኩ ሆነ እንጂ ያው ነው። በፊት በእኛ ባህል አራጣ አበዳሪ ሲባል እሰማለሁኝ። አራጣ አበዳሪ ማለት ወለድ የሚያስከፍል ማለት ነው። ባላችሁ ሰዓት ካልከፈላችሁ ገንዘቡን ገንዘቡ እየወለደ የተነጋገራችሁት አማውንትን ያክል 9% የሚሆን 10% 19% የሚሆን በዛ ወቅት ለምሳሌ $5,000 ተበድራችሁ የዶላር ዲዩዴት ይሉታል በዛ ቀን መክፈል ካልቻላችሁ ወለድ ይወልዳል ማለት ነው። ሌላ ደግሞ ሚኒመም ክፍያ የሚሉት አለ። ያ ክፍያ ለምሳሌ የ$5,000 ክፍያ $200 ሊሆን ይችላል ወይ $150 ሊሆን ይችላል። ያ ወለዱ ብቻ ነው።
ክሬዲት ካርዳችሁ እንዳይበላሽ የምትከፍሉት ወለድ ነው። ለምን 10 አመት አይፈጅባችሁም ያን ገንዘብ የምትከፍሉት? ክሬዲት ካርዳችሁ እንዳይበላሽ እና የክሬዲት ቢሮ እየደወለ እንዳያደነቁራችሁ የሚከፈል ክፍያ ነው እንጂ ገንዘቡ ያ ጋርቤጅ የሚገባ ገንዘብ ነው ማለት ነው። ስለዚህ ዛሬ እኔ የባንክ ባለሙያም አይደለሁኝም፣ ካለኝ የካናዳ የህይወት ልምድ ነው የማካፍላችሁ። ጥንቃቄ እናድርግ የምለው ብዙዎች ጭንቀት ውስጥ ሲገቡ፣ አይምሯቸው ሲበላሽ፣ በጣም ስትረስ ውስጥ ሲገቡ የተመለከትኩበት የክሬዲት ካርድ ሁኔታ ስለሆነ ነው። ስለዚህ በአጠቃላይ በደፈናው ልነግራችሁ የምፈልገው አዲስም ስትሆኑ እዚህም ሀገር ስትሆኑ ክሬዲት ካርድ አጠቃቀማችሁን እጅግ በጣም ሰው አንድ ሰው ክሬዲት ካርድ ገንዘብ ያበድራችኋል ወይ ደግሞ ባንክ እኮ ይሰጣችኋል ስለተባለ ብቻ ሌላ ሰው ወይ ጓደኛችሁ ስላደረገ ብቻ በፍጹም ካርዱን በደንብ ምንነቱን ሳታውቁ ጥቅሙ፣ ጉዳቱ፣ ወደፊት የሚያመጣውን ጣጣ ሳትመለከቱ ክሬዲት ካርድ ውስጥ ኦልሬዲ ደግሞ የገባችሁ አዲስ ሆናችሁ ሳታውቁት በ1000 ዶላር ይጀመርና እያደገ መጥቶ እስከ ወለዱ እየበዛ በማትከፍሉ ሰዓት ያ 2000 እና 3000 የተበደራችሁት ገንዘብ ተጠራቅሞ ወለዱ በጣም ብዙ ሰማይ ደርሶ ጭንቀት ውስጥ የገባችሁም እንደምትኖሩ እርግጠኛ ነኝ። ታዲያ ዝም ብሎ ጆሯችንን ደፍነን ክሬዲት ቢሮም ሲደውል በመሸሽ የሚሆን ነገር የለም። ያ ነው የሰው ልጅ አንዱ ከሌላ ነገሮች ጋር ተደማምሮ ጭንቀት ውስጥ የሚከት። አዲስ ሆኜ ባንክ ቀጠሮ ይዤ በመጀመሪያ ያለውን ነገር ማወቅ ወይም ሰው ስላደረገው ማድረግ አልወድም። ብዙ ጊዜ ሄጄ ይሄ ምንድን ነው ጥቅሙ ምንድን ነው ጉዳቱ ምንድን ነው ብዬ የመጠየቅ ልምድ አለኝ። የባንክ ባለሙያ ወይም ደግሞ ባንክ አድቫይዘር ሄጄ ሳናገር ምንድን ያለኝ ስለ ክሬዲት ካርድ ሲነግረኝ እጅግ በጣም በአውቀ ነው ከተጠቀምንበት ሂስትሪያችንን የክፍያ ታሪካችንን የባንክ ታሪካችንን ቢውልድ አድርገን ነገ ተበድረን ቢዝነስ መጀመር ብንፈልግ ቤት መግዛት ብንፈልግ የእኛን ምን ያህል ከፋይ መሆናችንን ታማኝ መሆናችን የምናደርጋቸውን ነገሮች በጣም ምናቅ ሰዎች መሆናችንን የሚገምቱበት አንደኛው መንገድ ነው። በአጠቃላይ ግን የመጀመሪያው ልንጠነቀቅ የሚገባው ክሬዲት ካርድ ነው። ሁለተኛው ደግሞ በአብዛኛው ትንሽ ቆየት ባልን ሰዎች ላይ የሚታይ ነው፣ ሞርጌጅ ነው። ያለ አቅም ቤት መግዛት ያለ አቅም አቅምን ባልተመጣጠነ። እርግጥ ነው ቤት መግዛት ብዙዎቻችን ኢንቨስትመንት ነው እንላለን። ትክክል ነው፣ በትክክል ከተደረገ በባለሙያ የታገዘ ከሆነ በስሜት የተደረገ ነገር ካልሆነ ትክክል ነው። ነገር ግን ስለቻልን ብቻ እንደውም አንደኛው ባንክ አቅም የላችሁም ካለን ሌላ ባንክ በጣም ብዙ ነገሮችን ሳያመዛዝን የሚሰጥ የክሬዲት ባንክ ጋራ ሄደን ያለ አቅማችን ቤት እንድንገዛለን። ጥቅሙ ምንድን ነው? ጉዳቱ ምንድን ነው? የ20 ዓመት ወይም የ15 ዓመት ሞርጌጅ ብከፍል፣ ግማሹን ከፍዬ ብገባ፣ የተወሰነ ፐርሰንት ከፍዬ ብገባ፣ የቤት ኪራይ ብኖር ምን ያህል የቤት ኪራይ እየከፈልኩኝ ብኖር አተርፋለሁ ወይስ አጎላለሁ? ሞርጌጅ ስለገባውኝ ይሄንን ከባለሙያ በተለይ ደግሞ የእኛን ቋንቋ የሚናገሩ ብዙ የባንክ ባለሙያዎች አሉ። በጣም የሚያጓጓ ቤት ያሳያችኋል። ትክክል ነው። በጣም ስትረች አድርጋችሁ አፎርድ ልታደርጉት የምችሉ ነገር ግን ጓደኛችሁ ወይም ደግሞ የምታውቁት ሰው እንደሱ ያማረ ቤት መኖር ስለቻለ እናንተም ምናልባት ተመሳሳይ የሆነ ስራ ይሆናል የምትሰሩት እና እንዴት ተመሳሳይ ስራ እየሰራው እኔ እንደዚህ አይነት ቤት ውስጥ መኖር አልችልም። የየሰው ሁሉ ነገር የተለያየ ነው። ምንም አናውቅም። ራሳችንን ከሌላ ሰዎች ጋር አወዳድረን የማንችለው አቅም ውስጥ በአቅማችን የተመጣጠነ ኑሯችንን ከጭንቀት ለመራቅ በህይወታችን ደስታ እንዲኖር አቅማችንን አይተን ለምን እንዳልኳችሁ ሲስተሙ የተዘረጋ ኢትዮጵያ ለምሳሌ የሚያምር በጣም የሚያምር ቤት ውስጥ ልኖር ብትሉ አቅም ይጠይቃል። እዚህ ሀገር ግን ቆንጆ ስራ እስካላችሁ ቆንጆ የክሬዲት ሂስትሪ እስካላችሁ ድረስ ባንኩ ያበድራል። ነገር ግን እናንተ ናችሁ ወጫችሁን የምታውቁት። ሀገር ቤት እንደምትልኩ፣ ብዙ ነገር እንደምታደርጉ፣ የልጅ ትምህርት ቤት እንደምትከፍሉ ወጫችሁን የምታውቁት እናንተ ስለሆናችሁ አቅምን ባገናዘበ መልኩ ሞርጌጅ ወይም ደግሞ ቤት እንግዛ እላለሁ ከጭንቀት ለመራቅ። ሶስተኛው ህይወትን ከሌላ ሰው ጋር ማፎካከር።
ይሄ መጀመሪያ ስለተናገርኩት ስለ ክሬዲት ካርድና ስለ ሞርጌጁ በጣም ኤክስፕሌን ያደርግልናል። ጭንቀት ውስጥ ከሚከተው አንዱ ነገር የራስን ህይወት ከሌላ ሰው ጋር ማፎካከር ወይም ደግሞ ማነጻጸር። እኛ የራሳችን የሆነ የራሳችን የግላችን የሆነ አኗኗር አለ፣ ሊኖረንም ይገባል። ለምን? ጨረቃ በማታ ነው የምታንጸባርቅ፣ ፀሐይ ደግሞ በቀን ነው የምታንጸባርቅ። ሁላችንም የምናንጸባርቅበት የራሳችን የሆነ የህይወት አካሄድ አለ። ጨረቃ ፀሐይ መሆን አትችልም፣ ፀሐይ ጨረቃ መሆን አትችልም። እና እኔ እንዴት ከሱ በፊት መጥቼ ከሷ በፊት መጥቼ እንዴት የኔ ህይወት እንደዚህ አልሆነም? ይሄን የመሰለ መኪና እሱ ይነዳል፣ ይሄን የመሰለ ቤት ውስጥ እሱ ይኖራል፣ ይኸው እንደዚህ ያደረገ። ያም የራሱ የሆነ ጭንቀት ውስጥ ይከተናል። ለምን? በራሳችን አካሄድ ምን እንደሚደረግ ምን አይነት ነገር እንደሆነ እነዚህ ሰዎች ከሀገር ቤት ይዘው የመጡት ነገር ይኑር ከዚህ በፊት ምንም ነገር የምናውቀው ነው። የሰውን ህይወት በመመልከት ልክ እኛ እንለፋለን እኩል፣ እንዲሁም ከዛ ሰው በላይ እንጥራለን። ነገር ግን ምንም ጠብ የሚል ነገር ላናገኝ ከቻልን ህይወታችንን ከሌላ ሰው ጋር በመፎካከር በሽታ ውስጥ ልንገባ እንችላለን። በትዳራችን ላይ ጭቅጭቅና ሰላም ማጣት ሊፈጠር ይችላል። ስለዚህ በተቻለን አቅም የእኛን ህይወት ከሌላ ሰው ጋር ላለመፎካከር እንሞክር። ለምን? ሁሉም የራሱ የሆነ የህይወት ፈተናም ውጤትም አጓጓዝም አለው። በተለይ በሶሻል ሚዲያ ሁላችንም ስንዝናና፣ ፎቶ ስንለጥፍ፣ ምግብ ስንበላ፣ ቫኬሽን ስንወጣ፣ በቃ ወይኔ ታድሎ ወይኔ ታድላ፣ ሁሉም ሰው የራሱ የሆነ ባትል አለው እና ህይወታችንን በፍጹም ከማንም ሰው ጋር አናፎካክር ከጭንቀት ለመራቅ። አራተኛው እጅግ በጣም መጠንቀቅና ብልሆች ወይም ደግሞ አስተዋዮች መሆን ያለብን ነገር ነው። በእኛ ሀገር አባባል ለሰው መድኃኒቱ ሰው ነው ይባላል። በተመሳሳይም ደግሞ ሰውን የሚያጠፋው በብዛት እንደምትመለከቱት ሰው ነው። ስለዚህ በስደት ስንኖር ከተለያየ አኗኗር፣ የቤተሰብ አስተዳደግ፣ የአካባቢ ባህል ተወጣተን የመጣን ሰዎች ነን። ስለዚህ የሚመስላችሁን ሰው ከሰላምታ በስተቀር ያልሆነ ፎርስ የሆነ ግንኙነት ተቀራርባችሁ ጓደኝነት መስርታችሁ ብዙዎቻችሁ ሰላማችሁን ስትነሱ የምንመለከተው ነገር ነው እና እጅግ በጣም መጠንቀቅ ያለብን ያው በእንግሊዝኛው ቃል ቶክሲክ ይባላል። ቶክሲክ የሆኑ ሰዎች አሉ በአካባቢያችን፣ እኛን ከፍ የሚያደርጉን፣ ስናወራቸው ኤነርጂ የሚሰጡን። አንድ ለብሰን ስንመለከት ወይኔ ስታምሪ፣ ወይኔ አይደለ፣ ፖዚቲቭ ነገር በህይወታችን የሚያስተላልፉ ሰዎች ነው አጠገባችን ልናኖር የሚገባል። አንዳንድ ሰዎች ፈርዶባቸው በቃ ሁሉ ነገር ጥመመም፣ አንድ ነገር ስናገሯቸው ወደ ማጣመም፣ በምታደርጉት ነገር ሁሉ እናንተን ወደ ታች የሚገፏችሁ በአካባቢያችሁ ታውቁታላችሁ፣ ስሜቱን ታውቁታላችሁ። በአካባቢያችሁ ሲኖሩ የበታችነት ስሜት ወይም ደግሞ የሆነ የጎደላችሁ ነገር ውስጣችሁ የመሸማቀቅ ስሜት የሚያሰሟችሁ ደግሞ እኮ የቅርብ የምትሏቸው ጓደኛ አብራችሁ የምትሆኑ እና ደስታችሁን የምታጡ ጭንቀት ውስጥ የምትገቡ ሰዎች አላችሁ። አንድ አባባል ልንገራችሁ፣ ግሬት ማይንድ ዲስከስ አይዲያ ይላሉ። በጣም ግሬት የሆነ ጥሩ ጭንቅላት ወይም ጥሩ አይምሮ ያለው ሰው አይዲያዎችን ነው የሚወያየው። እንደገና ደግሞ አቬሬጅ የሆነ ማይንድ ደግሞ ኢቨንትን ይወያያል። ለምሳሌ የተፈጠሩ ነገሮች፣ ዛሬ እኮ እንደዚህ ተፈጥሮ ኢቨንቶችን ይወያያል ይባላል። ፑር ማይንድ የሆኑ ሰዎች ደግሞ ፒፕል ነው ዲስከስ የሚያደርጉት፣ የግለሰብ ህይወትን፣ አሉባልታን፣ እንደዚህ አይነት ነገሮችን ከሚያደርጉ ሰዎች ጋር ራቁ። ግሬት ማይንድ አለን ለእኔ ይሄ ሰው ማች ያደርጋል ብላችሁ ከምታስቡት ጋር ብቻ አሳልፉ። ያለዛ ብቸኝነት ይሻላል ብዬ ነው የማስበው፣ ከሰላምታ በስተቀር። ሰላም አባባል ግን እንዳትረሱ፣ የእግዚአብሔር ሰላምታ ሁልጊዜ መልካም ነውና ማለት ነው። ነገር ግን የቅርብ ግንኙነት፣ የማይሆን ጓደኝነት፣ የማይሆን መቀራረብ መስርታችሁ ጭንቀት ውስጥ የምትገቡ ህይወታችሁን በድራማ እንዲከበብ የምታደርጉ ሰዎች አላችሁና ከእንደዚህ አይነት ቶክሲክ ሰዎች ራሳችሁን አርቁና አምስተኛውና የመጨረሻው አመስጋኝ አለመሆን። በነገራችን ላይ ክሮኒክ ኮምፕሌነር የሚባል በሽታ አለ። እውነቴን ነው። መቼም
እነሱ ስም ሰጥተው ለየበሽታው ሁሉ ለጭንቀት ውስጥ ስትረስ ለምን ሁሉ ነገር ስም አለው ፕሮፌሽናል የሆነ ስም አለውና ክሮኒክ ኮምፕሌነር ከሆኑ ሰዎች ራሳችሁን ማርቁ እናንተም ክሮኒክ ኮምፕሌነር ከመሆን ተጠንቀቁ። በነገራችን ላይ ክሮኒክ ኮምፕሌነር ማለት ምንድነው? ኮምፕሌን ማድረግ በቃ ሳታውቁት በትንሽ ነገር ትለምዱትና ጧት ተነስተታችሁ ወይኔ ብርዱ ወይኔ ዳመናው እንደምታውቁት የካናዳ አየር ትንሽ ፈታኝ ነው በዛ ይጀመርና በቃ ይለምድባችኋል ሁሉ ነገር ወይኔ በቃ ተሰርቶ ጠባይልም ምግቡ ተወደደ ቤተሰቦቻችን አይረዱንም እና ያ እየለመደብን ይመጣና ሁልጊዜ ጧት እየተነሳን ኮምፕሌን እናደርግ ከሆነ ቀናችንን መልካም ፖዚቲቭ በሆነ ነገር ካልጀመርነው እጅግ በጣም ህይወታችን ለጭንቀት የተዳረገ ነው የሚሆነው። ህይወታችሁን አመስጋኝ ለመሆን ውሳኔ ይፈልጋልና የነዚህ ሁሉ ስካውን ያወራናቸው መፍትሄ የሚሆነውና ደስተኛ ከጭንቀት ከመራቅ ወደ ደስተኛነት የሚያመጣው grateful መሆን ነው አመስጋኝ መሆን። ብዙዎቻችን ስለማናቀው ነው እንጂ እዚህ ሀገር እንኳን ለመምጣት ይወጣ ነው ውጣውረድ በራሱ መለስ ብለን بنናስበው አመስጋኝ ከመሆን አንቆጠበ። ለምን ብዙዎች ለመማር ለመስራት opportunityውን አግኝተው እነት እንደው እንነጋገር ከተባለ ሁልጊዜ እንደምለው ነው እንደምናስበው ትልቅ ህልም አለመን ሀብታሞች አንሁን እንጂ ከሀገራችን ወጥተን የምንኖር በተለይ ደግሞ እኔ በማቀው ሰው የማቀው የሚያቀው ነው የሚናገረውና በካናዳ የምንኖር ሰዎች እስከሰራን ድረስ ጽድት ያለ ኑሮ ቆንጆ ኑሮ መኖር የምንችልበት ሀገር ነው እና ስለዚህ ባለን ነገር አመስጋኝ መሆን እርግጥ ነው ሰዎች ማቴሪያል ብቻ ተሟላላቸው አመስጋኝ ይሆናሉ ማለት አይደለም የጤና ሁኔታ አለ የቤተሰብ ናፍቆት አለ ብዙ በህይወታችን የማይሳኩልን ጸልየን ለምነን ያልተሟሉልን ቁሳዊ ነገር ተሟልቶ የጎደሉብን ነገሮች ሊኖሩ ይችላሉ ነገር ግን የሌለን ላይ በማተኮር ሳይሆን ያለን ላይ በማተኮር አመስጋኝ በመሆን ከጭንቀት መራቅ እንችላለን። ለምን ማንም ሰው እዚህ ዓለም ላይ ስንኖር ማንም ሰው አስር ሆኖለት ይኖር የለም። ሁሉ ሰው የሆነ ሰው ጠጋብላችሁ ይሄ ሰው ሚሊየነር ነው በጣም ደስተኛ ነው የምትሉትን ሰው ጠጋብላችሁ ብትመለከቱት የራሱ ጣውረድ የራሱ ፈተና የራሱ ወድቆ መነሳት አለበትና እኛም ያለንም ፈተና ሳይሆን የተባረክነውን መባረክ ያሰብን ባለን ነገር አመስጋኝ እንሁን ያ ከጭንቀት ያርቀናል ብዬ ነው ማምነው። እናንተም ደግሞ የራሳችሁ ልምድ በኮመንት ሴክሽን ብታካፍሉኝ በጣም ደስ ይለኛል እንወያይበት። እኛ ብዙ ጊዜ በባህላችን ከሀገራችን ወጥተን የምንኖር በተለይ ልክ አሁን ለምሳሌ እኔ አንዳንድ ጊዜ ስለ ካናዳ ያለውን እውነታ ልምዱን ሳካፍል በጣም የሚናደዱ ሰዎች አሉ ኮመንት ሴክሽን ላይም አንዳንድ ጊዜም የሚጽፉልኝ ሰዎች አሉ ልክ ገበናቸው እንደወጣ እንደገና ደግሞ በጓደኝነትም እንደው በቀልድም ያረጉ አረ ኪዲ ባክሽን ገበናችንን እንዴት ነው በጣም አታውጪው እያሉ የሚሉኝ ሰዎች አሉ። ግን እኔ በበኩሌ ይሄ ገበና ነው ብዬም አላስብም። አንደኛ የግለሰብም ህይወት አይደለም በአጠቃላይ ስለ ካናዳ ነው። እነሱ በነገራችን ላይ የተለያዩ አገር ዜጎች ወደ ኢትዮጵያ ሲሄዱ መልካምነቷን ከማተኮር ይልቅ ሻሻውን የተራቡ ጻናቶችን በመቅረጽ በአለም ላይ በደንብ ሲያስተዋውቁ እንተመለከታላችሁ። እኛ ግን በጣም አስገራሚ ሰዎች ነን። እዚህ መተን የነሱን ገበና ልክ እንደኛ ገበና አድርገን ደብቀን ነው የምንኖረው። ልክ አሁን የካናዳ ገበና ነው እንጂ የሚባለው አሁን የግለሰብ ገበና ሊባል አይችልም። ይሄ ለምን ያለውን እውነታ ማወቅ መቻል አለብን ብዬ ነው ማስበው። ለምን ስንጎዳለን? እኔ መታኝን ቅፋት ለምን እናንተን ይመታችኋል? አውቀነው ተረርተነው ብዙዎቻችሁ በአውሮፓ የምትኖሩ በተለያየ ሀገር የምትኖሩ እንደዚህ ውጡና የህይወታችሁ ልምድ አካፍሉን እንማማር እርስ በርስ። መቼ አይናችን በጨርቅ እንደተሸፈነ ሰው ብላይንድ ሆነን ምንጓዘውን እንጓዛለን ለኛ የሚስማማን። አሁን ለምሳሌ ሁሉ ሰው በጣም የሚያስቀና ነገር ነው የሚገርማችሁ ፊሊፒኑን ብትመለከቱት ሌላውን ዜጋ ህንዱን ብትመለከቱት ቤቱን ገበናውን አይደለም የካናዳን በቃ ጎግል ማድረግ ትችላላችሁ ስለ ስራው ስለ ልምዱ እኔ በእንደዚህ አርግ ያለው ሰርቻለሁ ኑና በቃ እርስ በርሳቸው እንዴት ኢንፎርሜሽን እንደሚለዋወጡ። ለምን በዚህ ዘመን በጣም ፓወርፉል የሆነው ነገር ኢንፎርሜሽን ነው።
information ለሰው ልጅ እጅግ በጣም powerful ወይም ደግሞ ምንድነው የሚባለው ጉልበት ያለው ነገር ነው። በጣም እጅግ ጠቃሚ ነገር ነው እና እርስ በርሳችን ልምዳችንን እንካፈል ይያልኩኝ የዛሬ እነዚህ አምስት ለእናንተ ይጥቀማል ብዬ አቀረብኩላችሁ። ይሄንን ይመስል ነበር። ሼር ሰብስክራይብ ኮሜንት አድርጉ። ለጓደኞቻችሁ ይጥቀማል ለምትሉት ሰዎች ይሄንን ቪዲዮ ሼር አድርጉት። ለምን ለኔም ታበረታቱኛላችሁ። እንደዛ በመታደርጉ ሰዓት ከስራ ጋር ከቤተሰብ ጋር ተጨናንቀን ነውና የምንሰራው እንደምታውቁት ጉልበት ትሆኑኛላችሁ። የምታደርጉ ሰዎች አላችሁ፣ እጅግ በጣም አመሰግናችኋለሁ። በመጨረሻ ይምላችሁ እኛ ሀበሾች ነን። ከሩቅ አገር ተጉዘን የመጣ ነው፣ እንጀራ ፈልገን የመጣ ነው። ነገር ግን አንድ አይነት ህዝቦች ነን። ኢትዮጵያውያኑ ኤርትራውያኑ መንገድ ላይ ስንገናኝ የእግዚአብሔርን ሰላምታ መሰጣጠትን አንርሳ እያልኩኝ ሰላም እግዚአብሔር በእናንተ ላይ ይሁን። ሳምንት እስከምንገናኝ ድረስ ቸር ቆዩልኝ። ባይ።